ጤና ይስጥልን ዛሬ ስለ ፊንጢጣኪን ዛሮት ምልክቶች አይነቶችንና ፍቱን ባህላዊ መድኃኒቱን ነግራችኋለሁ እስከ መጨረሻው ድረስ ተከታተሉት መጀመሪያ አይነቶችንና መንስኤውን ላስቀድም መጨረሻ ላይ ፍቱኑን ባህላዊ መድኃኒቱን እጠቁማችኋለሁ እባካችሁ ከስር ጀምራችሁ በሚገባ አድምጡ መድኃኒቱ ላይ ብቻ አትሩጡ አሰራሩን አካሄዱን ካላወቃችሁት መድኃኒቱ ላይ ስራ ይችላልና ቆርጦ ቀጥል እንዳትሆኑ በደንብ በስነ ስርዓት አድምጡ በቅድሚያ የፊንጢጣ ኪንታሮት መነሻ ምክንያቶችን ልንገራችሁ አንድ ሽንት ቤት ስንቀመጥ በጣም ማማጥና መቻኮል ሁለት ቀጣይነት ያለው ተቅማጥ ወይም የሆድ ድርቀት ሶስት ከመጠን ያለፈው ፍረት በተለይ ሆድና ዳል ያከባቢ አራት እርግዝናና ወሊድ በወሊድ ጊዜ ህፃኑ ገፍቶ ለመውጣት ሲያመጡ በፊንጢጣ አካባቢው ጥረት እንዲጨምር ስለሚያደርገው ለኪንታሮት ተጋላጭነት ሊጨምር ይችላል ድርቀትን የመሳሰሉት እነዚህ መንስኤዎች ናቸው የፊንጢጣ ኪንታሮት ምልክቶች በፊንጢጣ አካባቢ ማሳከከና ማቃጠል ስሜት ህመም ወይም ምቾት ማጣት በፊንጢጣ አካባቢ ማበጥ በፊንጢጣ አካባቢ እባጭ መኖር እነዚህ እንግዲህ ምልክቶች ናቸው የፊንጢጣ ኪንታሮት አይነቶች ልንገራችሁ አንደኛው ውስጣዊ ኪንታሮት ሁለተኛው ውጫዊ ኪንታሮት ውስጣዊ ኪንታሮት የሚባለው በፊንጢጣ ውስጥ የሚገኝ ነው ማየትም ሆነ መዳሰስ አንችልም ስለዚህ ምቾታችን አይነሱትም ነገር ግን በምንጸዳዳበት ጊዜ ህመም ይኖራል ሁለተኛው ውጫዊ ኪንታሮት በፊንጢጣ አካባቢ በሚገኝ ቆዳ ላይ ይገኛል በሚያቃጥልን ጊዜ የማሳከክ ወይም የመድማት ሁኔታ ይኖራል አንዳንድ ጊዜ ደም ውጫዊ ኪንታሮት ለመግፋት የደም መርጋት እንዲፈጠር ያደርጋል ይህ ከፍተኛ ህመም ማበጥና ማቃጠልን ይጨምራል አሁን ምርጥና አስተማማኝ ባህላዊ መድኃኒቱን ነግራችኋለሁ የሚያስፈልጉ አትክልቶች ወይም ተክሎች አንደኛ የምድር እንቧይ ፍሬ ሁለተኛ የዋንዛ ስር ቅርፊት ሶስተኛ የጥንጁት ስር ፎቶ ላይ በሚገባያቸው ዙም አድርጋችሁ አዘገጃጀቱ ነው የምድር እንቧይ ፍሬውን የዋንዛ ጥንጁት ስሮችን በንጽህና ነቅሎ ቀጥቀጦ አድርቆና አለሞ በመንፋት ሁሉንም በኩል መጠን በማገናኘት መቀመም የተቀመመውን ውሃ ባልነካው ቅቤ ወይም በንጹህ ማር እየለወሱ ኪንታሮቱ ካለው ላይ ለሁለት ሳምንት ጧትና ማታ መቀባት ፍቱን የፊንጢጣ ኪንታሮት መፍትሄ ነው መድኃኒቱ ይህን ይመስላል እባክዎ ለህመሙ ተጎጂዎች እንዲዳረስ ሼር አድርጉ ሰብስክራይብ ማድረጋችሁን አትርሱ ቀጣይ ላይ በሌላ ቪዲዮ እንገናኛለን ኢትዮጵያዊነት ታላቅነት